በግብርናው ዘርፍ ያገኘናቸው ስኬቶች በኢንዱስትሪውም ዘርፍ በመደገም ላይ መሆናቸውን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው እንዳጋሩት በመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን የተካሄደውን የመዋቅርና የአመራር ለውጥ ተከትሎ ተቋሙ ሪቨርስ ኢንጂነሪንግ ዘዴን በመጠቀም የተለያዩ መሳሪያዎችን፣ ሮኬቶችና ታንኮችን ለማምረት አስደናቂ ስራ በመስራት ላይ ይገኛል ብለዋል። እያሳደግናቸው ያሉ አቅሞች ብልጽግናን ለማረጋገጥ እየረዱን ለሀገራችንም ሆነ ለአህጉራችን ተስፋ እየሆኑ ይገኛሉም ብለዋል ጠቅላይ ሚኒስትር አብይ አህመድ። በስኬቶቻችን ላይም በመመስረትና በሰፊ የሰው ኃይላችን በመደገፍም በሁሉም ዘርፎችና መስኮች እድገታችንን ማፍጠን ይኖርብናል ያሉት ኢትዮጵያ በግብርና ያስገኘቻቸውን ውጤቶች በኢንዱስትሪ ለመድገም እንቅስቃሴ ከጀመረች ዋላ ድር ብላለች። ኢንዱስትሪ በባህሪው በአንድ ጀንበር ውጤቱ የሚታይ አይነት ዘርፍ አይደለም። የዛሬ 3 አመት ገደማ እዚህ አካባቢ መጥተን የነበረውን በጣም ውስን አቅም ካየን በኋላ የስትራክቸር ለውጥ፣ የአመራር ለውጥ፣ የአሰራር ለውጥ እንዲደረግ አድርገን ነበር። አሁን ከጥቂት አመታት በኋላ ተመልሰን ስንመጣ ያየነው ግን በፍጹም የምንገምተው ያሰብነው አይደለም። መከላከያ የዛሬ 5 10 15 አመት የተበላሹ ከባድ መሳሪያዎች መጠገን ማሻሻል ብቻ ሳይሆን 40 50 አመት ወደ ኋላ ተመልሶ በኢትዮጵያውያን አንጡረ ሀብት የተገዙ ግን በየቦታው የወደቁ በርካታ ብረት ለበስ ተሽከርካሪዎች፣ ታንኮች፣ መድፎች፣ ሮኬቶች እንዳያችሁት በሪቨርስ ኢንጂነሪንግ ለማመን በሚከብድ ደረጃ ከፍተኛ አቅም ገንብተዋል። ይሄ ለኢትዮጵያም ለአፍሪካም ተስፋ ሰጪ ነገር ነው። እስካሁን የምንታወቀው በመግዛት ነው። ከመግዛት ወጥተን አሻሽለን ሞዲፋይ አድርገን የቶክስ አቅም ከፍ አድርገን ሞቢሊቲን ጨምረን ማምረት እና አሃዱ ማስታጠቅ መቻል በጣም በጣም እጅግ አስደማሚ ውጤት ነው። ዛሬ ያየሁት ነገር ከጥቂት አመታት በኋላ ኢትዮጵያ በብረት ለበስ ተሽከርካሪዎች፣ ታንኮች፣ መድፎች፣ ሮኬቶች አመርቂ ውጤት ወደ ማምጣት እንደምትሸጋገር እጅግ ተስፋ የሚሰጥ ስራ አይቻለሁ። ያው የመከላከያ ባህሪ ሁሉ ነገር በግዢ አያዋጣም። በራስ አቅም ማምረት፣ በራስ አቅም ማሻሻል፣ በራስ አቅም አንዱን ካንዱ እያዳቀሉ የተሻለ ውጤት የሚያመጣ መሳሪያ ማምረት ይፈልጋል። ፍላጎታችን ይሄ ነበር። ይሄንን በተገቢው መንገድ መተግበር መከወን ችለዋል። በሜካናይዝድ አቅም፣ በአየር ኃይል አቅም እየሆነ ያለው ለማመን ይከብዳል። አየር ኃይል በደርግ ጊዜ የዛሬ 40 ዓመት የወዳደቁ እቃዎች መልሶ ትጥቅ እያደረገ ነው። ከዚህ ቀደም የቶክስ አቅማቸው ከአየር ጋር ብቻ ኤር ቱ ኤር ብቻ የነበሩትን ኤር ቱ ግራውንድ የማድረግ የሚይዟቸውን ትጥቆች 2 3 4 የነበሩትን እስከ 5 10 ከፍ ማድረግ በቀን ብቻ። በኢትዮጵያ አየር ኃይል ታሪክ በማታ በሮ የመዋጋት አቅም አልነበረው። አሁን በቀንም በማታም የመዋጋት አቅም መገንባታቸው፣ በማታ መብረራቸው ብቻ ደግሞ ሳይሆን ሌዘር ጋይድድ መሆናቸው፣ በጣም ሞደርን ታርጌት ሚስ የማያደርጉ ጥይት የማያባክኑ እየሆኑ መፈጠራቸው፣ በጥቅሉ በጥገና በምርምር በልማት እየፈጠርን ያለናቸው አቅሞች ኢትዮጵያ ወደ ምንላት የበለጸገች ሀገር በምታርግበት ወቅት በሁሉም ዘርፍ የሚነሳ በእርሻውም የሚነሳ በቴክኖሎጂውም የሚነሳ በኢንዱስትሪውም የሚነሳ በራስ አቅም የመመራመርና የማምረት አቅሙም በዚያው ልክ የሚነሳና የሚታይ እንደሆነ አመላካች ነው። አጀማመራችን በጣም በጣም ተስፋ ሰጪ ነው። የወጣቶቻችን እየሰሩ ያሉበት መንገድ በጣም ኢምፕሬሲቭ ነው። ይሄን መጠበቅ ያስፈልጋል። ይሄን ማጠናከር ያስፈልጋል። ይሄን መደገፍ ያስፈልጋል። ወዳጅ ሀገሮች በስልጠና በሎጂስቲክስ በአንዳንድ ወሳኝ ቴክኖሎጂካል አቅሞች ደግፈውናል። የኛ ልጆች ተመራምረው ብዙ አሻሽለዋል። ይሄን የጀመርነውን
የዓለም ውቀት የመጋራት የዓለም ሀብት የመጋራት እና የዓለም ሀብትና ውቀትን አስተሳስሮ ለሀገር በሚጠቅም መንገድ የመቀየር ሁኔታ አጠናክረን እንቀጥላለን። በጥቂት ዓመታት ውስጥ በከባድ መሳሪያና በአየር ኃይል ከሀገራችን ያለፈ ሌሎች የሚተርፍ ስራ እንሰራለን። በዚሁ አግባብ ነው ይሄን ያለነው። አንድ ሀገር በተለይ በአፍሪካ ውስጥ ከአፍሪካም በላይ በምስራቅ አፍሪካ ውስጥ ያለች 120 ሚሊዮን የተሸከመች ሀገር ሎ ኢንፎርስመንት ኤጀንሲስ መከላከያው፣ የደህንነት ተቋማት በጥቅሉ ፖሊሱ፣ መረጃ ተቋማት መጠንከር አለባቸው። ይሄንን የኢትዮጵያ ሕዝብ በከፍተኛ ክብርና ፍቅር ማየት አለበት። ጠንካራ መከላከያ፣ ጠንካራ የደህንነት ተቋማት ካሉን እኛ ውስጥ ለውስጥ ላለን ሽኩቻ ብቻ ሳይሆን ሌሎች እንዳያስቡ ካሰቡም ደግሞ እንደ አባቶቻችን ሀገራችን ለማስቀጠል የሚያስችል አቅም ስለሆነ በአንድ በኩል ሎ ኢንፎርስመንት እናጠናክራለን፣ በሌላ በኩል ልማት እናጠናክራለን። ልማቱም ብዝሃ ዘርፍ ነው። ሎ ኢንፎርስመንት የምንገነባው አቅምም ብዝሃ ዘርፍ ነው። ይህን በማስተናሰል የጸናች የበለጸገች ለብዙዎች የምታጓጓ ለዜጎቿ ደግሞ የኩራት ምንጭ የሆነች ኢትዮጵያን ለልጆቻችን እናስረክባለን። በዚሁ መንፈስ ነው እየሰራን ያለ ነው። ውጤቱም በጣም በጣም የሚያበረታታ ነው። በዚሁ አጋጣሚ የመከላከያ ሚኒስቴር ከፍተኛ አመራሮች፣ ጀነራሎች፣ ተመራማሪዎች፣ ኢንጂነሮች፣ ወጣቶች ምስጋና ሊቻላቸው ይገባል። በአንድ ወገን እየተዋጉ ሀገር እየተከላከሉ፣ በሌላ ወገን እየተመራመሩ የሀገር አቅም እያሳደጉ ስለሆነ ምስጋና ይገባቸዋል። ሀገራችን የምንገነባው በዚህ መንገድ ብቻ ነው። 24 ሰዓት በመስራት በውጊያ ሰበብ እንዳንተኛ፣ ልማት እንዳናቋርጥ፣ ከተማ እየገነባን በገጠር እንዳንዘናጋ፣ በገጠር እያረስን ኢንዱስትሪው እንዳይቀርብን፣ ኢንዱስትሪ ይሰራን ቴክኖሎጂ እንዳይቀርብን፣ በሁሉም መስክ ፈጥነን መሮጥ ካልቻል አሁን ያለውን የተጨበረበረ ዓለም ተቋቁመን እንደ ሀገር ልንጸና እንቸገራለን። ሩጫ ያስፈልጋል። ለምንድን ነው? በብዙ ወደ ኋላ የዘገየን ስለሆነ በሁሉም መስክ መሮጥ አለብን። ለመሮጥ ደግሞ በቂ የሰው ኃይል አለ። በቂ የሰው ኃይል በየዘርፉ ልናሰማራው የምንችለው ኃይል ስላለን ይህን ተጠቅመን ሀገራችን እናጠናክራለን፣ እናበለጽጋለን። ልጆቻችን በሁሉም ዘርፍ የበለጸገችና ያማረች ሀገር ይረከባሉ። ይህ እንዲሆን የሚተባበሩ አካላት፣ የሚሰሩ አካላት ሁሉ ምስጋና ይገባቸዋል። ስለ ሁሉም በኢትዮጵያውያን ስም እጅግ አድርጌ አመሰግናለሁ። በጣም በጣም ደስ ብሎኛል። እንኳን ደስ ያላችሁ።